ቴሌብር ቪዛ ካርድ መስጠት ጀምሯል። ምን ምን መስራት እንደሚችል ምን መስራት እንደማይችል በዚህ ቪዲዮ ላይ ነግራችኋለሁ። አብራችሁን ቆዩ። ቪዛ ካርዱን ለመውሰድ ምንም ፕሮሰስ የለውም። ወደ ቴሌብር አፕሊኬሽናችሁ ትገባላችሁ። ቴሌብር ሱፐር አፑን አፕዴት አረጋግጣላችሁ። ከዛ ወደ ታች ስትሄዱ ማይ ቪዛ ሚላለ ዛሌ ከገባችሁ በኋላ አፕላይ ታረጋላችሁ ቪዛ ካርዱ። ከተወሰነ ደቂቃ በኋላ የቪዛ ካርዳችሁ ቁጥር ይሰጣችኋል። እዛው ማይ ቪዛ ላይ ትገቡና ከታች ማይ ቪዛ ካርድ ነምበር ሚላለ አሶስ ከፍቱት የቪዛ ካርዳችሁን ቁጥር ያሳያችኋል። በዚህ ቪዛ ካርድ ምን ማድረግ ትችላላችሁ? በዚህ ቪዛ ካርድ ከ9 ሀገር ገንዘብ መቀበል ትችላላችሁ። በአውሳ ላይ የሚሰሩ ከ9 ሀገሮቹ ብቻ ገንዘብ መቀበል ነው። የምትቀበሉት ገንዘብ ወደናንተ ቴሌብር አካውንት በቀኑ ሬት ተመንዘሮ ይቀመጣላችኋል። መግለጫቸው ላይ እንደሰማሁት ከሆነ ሙሉ ለሙሉ የቪዛ ካርድን ጥቅም የሚሰራ ቪዛ ካርድ እንደሚያረጉት ተናግረዋል። በአውሳ ላይ ግን ይሄ ቪዛ ካርድ የሚችለው ከውጭ ሀገር የሚልኩላችሁ ሰዎች ተቀብሎ እዛው ቴሌብር አፕሊኬሽናችሁ ላይ በኢትዮጵያ ሬት መንዘሮ ቁጭ ማድረግ ብቻ ነው አሁን የሚችለው ማለት ነው። ኦንላይን ፔመንቶችን መፈጸም አትችሉም ከፔፓል ጋር ሊንክ ማድረጋችሁ። ምክንያቱም ኦንላይን ፔመንቶችን ለመፈጸም ሲቪሲ ነምበር እና የኤክስፓየር ዴቱን ማወቅ አለባችሁ። እነሱን ማስገባት አለባችሁ ኦንላይን ፔመንቶችን ስትፈጽሙ ማለት ነው። ከረጅሙ ቁጥር በተጨማሪ ከፔፓል ጋር ደግሞ ሊንክ ለማድረግ ሲቪሲ ነምበር ኤክስፓየር ዴቱን እና ፔፓል ሚልክላችሁ 4 ዲጂት ኮድ አለ። ከዛ በኋላ እሱን ኮድም ማስገባት መቻል አለባችሁ። በአውሳ ላይ የቪዛ ካርድ የኔን አገልግሎት አይሰጥም። ብር ለመቀበል ብቻ ነው የሚሰራው እንደነገርኳችሁ ከ9 ሀገራት ላይ ብቻ ማለት ነው። ኢትዮጵያ ላይ ሆናችሁ ብር ለመቀበል ግን ከዚህ የተሻለ ሌሎች አማራጮች አሉ። ማታውቁት ከሆነ የፈለጋችሁት ኢትዮጵያ ላይ ያሉ ባንኮች ንግድ ባንክ፣ ዳሽን ባንክ ላይ ሄዳችሁ አቢሲኒያ ባንክ ላይም ዶላር አካውንት መክፈት ትችላላችሁ። ምንም አያስፈልግም ለመክፈት እሱ መክፈት ትችላላችሁ። ከዛ በኋላ ሰዎች ሲልኩላችሁ ዶላር ቀጥታ በዶላር አካውንታችሁ ላይ ይቀመጣል። ተመንዘሮ ሳይሆን ራሱ ዶላሩ ይቀመጣል ማለት ነው። በምትፈልጉ ሰዓት እሱን ዶላር በሬቱ ማውጣት ትችላላችሁ። ኦንላይን ፔመንቶች ደግሞ መክፈል የምትፈልጉ ከሆነ የባንኩ ዋና ኦፊስ ላይ ትሄዱና የምትፈልጉት ድርጅት ጋር ለምትፈልጉት ግለሰብ ከኢትዮጵያ ሆናችሁ ያስቀመጣችሁትን ዶላር የተላከላችሁ መጀመሪያ በሱ የምትፈልጉትን ፔመንት መክፈል ትችላላችሁ። 3% እነሱ ይቆርጣሉ። ለጊዜው የቴሌብር ቪዛ ካርድ ብዙ አገልግሎቶች እየሰጠ አይደለም፣ ግን ወደፊት ብዙ አገልግሎቶች እንደሚሰጥ ተናግረዋል። አካውንቱን ከአሁኑ ክሬት አድርጋችሁ ብትይዙ ቪዛ ካርዱን ጥሩ ነው ብዬ አስባለሁ። ምክንያቱም ወደፊት አገልግሎቶቹን በደንብ ሲያሰፉ በክፍያ ሊሆን ስለሚችል። ኦንላይን ላይ ደግሞ ስራ የምትሰሩ ከሆነ የራሳችሁን የዶላር አካውንት የፈለጋችሁት ባንክ ሄዳችሁ ከፍታችሁ በሱ ብትጠቀሙ የተሻለ አማራጭ ነው ብዬ አስባለሁ። ያላችሁን ሀሳብ አስተያየት ኮመንት ላይ አስቀምጡልኝ። ይህ ቪዲዮ ላይክ፣ ሼር፣ ኮመንት ማድረግ እንዳረሱ።